ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ አልሐምዱሊላህ ሰላም ነው። እንግዲህ ቲክቶክ ላይ እንዴት ነው የሚጠለበው መጥለብ እንዴት ነው የምንችለው ብላችሁ ለጠይቃችሁ ልጆች ማለት ነው። በነገራችን ላይ ፕላይ ስቶር ላይ አይደለም ገብታችሁ የምታወርዱት አፑን ማለት ነው። ከዚያው ቲክቶካችን ላይ ለምሳሌ እኔ ቲክቶክ ይሄ ነው አይደለ? ቲክቶክ ስንገባ እዚህ ጋር ሾፕ የምትላለች ያከበብኩባት፣ እሺ ሾፕ የምትለዋን ትጫናላችሁ። ይሄው ልብሱ ይመጣል ማለት ነው። የልብስ ቤቱ ይመጣል ማለት ነው። አያችሁት? እናንተ ለምሳሌ ይሄን ልብስ የምትፈልጉ ከሆነ አድ ቱ ክሬት የሚላለ አድ ታደርጋላችሁ። ሚዲየም ናችሁ፣ ስሞል ናችሁ፣ ላርጅ ናችሁ። ለምሳሌ እኔ ኤም የሚለው ልኬ ኤም ማለት ነው። ኤም ኮንፎርም የሚለው ነካለው። እሺ የምትፈልጉት እንደዚህ እየተጫናችሁ የምትፈልጉትን ሳይዛችሁን እየመረጣችሁ፣ ለምሳሌ እቺ ብሉዛ እቺ ቲሸርት መግዛት ብፈልግ እዚህ ጋር ኤም፣ እናንተ ስሞል ከሆናችሁ ስሞል፣ ላርጅ ከሆናችሁ ላርጅ፣ ኤክስ ላርጅ ከሆናችሁ ኤክስ ላርጅ በማድረግ ኮንፎርም ትላላችሁ። ከዚያም ኮሜንት ደግሞ ማንበብ ከፈለጋችሁ ስለ ልብሱ አንዳንዶቹ ፎቶውን ቁጭ አድርጉታል። እሺ እቺ ሲ ሞር ምትላለች እሷን በመጫን ይሄ ኮሜንታቸው እዚህ ጋር ይጽፋሉ። እሺ አስተያየታችሁን ሁሉም ሰው ይጽፋል። አንዳንዱ ይሄ በፎቶ ያስቀምጠዋል። አያችሁት? አንዳንዱ በፎቶ ያስቀምጠዋል ልብሱን ማለት ነው። ሹፉ እዚህ ጋር አስተያየቱ ራሱ በጣም አሪፍ ነው የምትለው። እንደዚህ እያደረጋችሁ ማንበብ አረበኛ ማንበብ የምትችሉ አረበኛውን እያነበባችሁ፣ ማንበብ የማትችሉ ደግሞ እንደዚህ ፎቶ ፖስት ያደረጉ ካሉ ፎቶውን በማየት መጥለብ ትችላላችሁ ማለት ነው። ፎቶ ላይ ካላማራችሁ አትጥለቡት። አሁን እንመለሳለን። የሆነ ነገር ልጥለቡ ስትፈልጉ ታች ጋር ስትወርዱ ሲሞር የምትላለች ያው እሷን ስትጫናት ኮሜንት የሚጽፉ ሰዎች ይመጣሉ ማለት ነው፣ አስተያየት የሚሰጡ ስለ ልብሱ። እሺ አሁን ለምሳሌ ይሄ ልብስ አለ። አሁን ደግሞ ቆንጆ ቆንጆ ልብስ አምጥቷል። ይሄ ልብስ አሁን ባለፈው አልነበረም፣ ቢኖር ኖሮ ጥርበው ነበረ። በጣም ያምራል። ጥቁርም አላቸው ፒንክም አላቸው፣ ቤቢ ፒንክ የሚባል ማለት ነው። ለምሳሌ ይሄን ያልክ ነው። ኤም የሚለው እንድጫን ሚዲየም ጠይብ። ከዚያ በኋላ ምን እናደርጋለን? ይሄው እዚህ ጋር የአረቢያን ምልክት እነካለን ማለት ነው። ሲጋ ያጠራቀም ነው እየመረጥን የምንፈልጋቸው ያጠንትናል ናቸው ያጠራቀም ናቸው። ይህን ስንጫን ይመጣልናል ማለት ነው። አያችሁት አይደል? ይሁን አሁን ይህን እናንተ ለማሳየት ፈልጌ ነው እንጂ ላገዛውም እናንተ ለማሳየት ነው። ጠይብ 85 የነበረ በ59 በአድል ዲስካውንት 55 የነበረ በ38 እጭ አክደሯ ማለት ነው። ይሄ ደግሞ ቡኒው 59 የነበረ 41 109 የነበረ 76 99 የነበረ 69 በአደል ዲስካውንት ማለት ነው። ወይም ስንት ይላል እዚህ ጋር? 284 ብር ይላል። አሁን እነዚህ ልብሶች ስንት ልብሶች ናቸው? ማሽላ 1 2 3 4 5 ልብስ 284 ይላል ማለት ነው። እና መጥለብ ስትፈልጉ አሁን እነዚህ ለምሳሌ እኔ እንደናንተ ለማሳየት ያክል ቼክ አውት የምትለውንች ነው የምነካው። ያከበብኩበትን ማለት ነው። እሷን ስነካ እዚጋ ያመጣልኛል። አያችሁት አይደለም? ዲስካውንት ከመውጣቱ በፊት ይኸው እዚጋ ጠይብ 407 ብር ነበር። ጠይብ በአድል ዲስካውንት ምን አደረገ? እዚህ ጋር ዲስካውንት ፍሮም ቲክቶክ ይላል 112 ብር 122 ብር ከ10 ሳንቲም ዲስካውንት አደረገልን ማለት ነው። ቶታሊ እዚህ ጋር 284 ነው የምንከፍለው ማለት ነው። ገባችሁ ልጆች? እና አሁን እችን የምንጫነው ቆይ አላከብባት። አሁንም እችን እንጫናለን።
መጥለብ ከፈለኩኝ። አሁን ግን እኔ ስለማልጠልበው እናንተ ለማሳየት ስለሆነ ችን ስንጫናት የብዚ ጋ ያስመርጣችኋል። እሺ በካሽ ነው መክፈል የምትፈልጊ ወይስ በክሬዲት ነው መክፈል የምትፈልጉት ብሎ ያስመርጣችኋል። ያው እኛ እንትን ስለሆነ ያኔ ካርት ወይም ደግሞ የባንክ እንትን የሌላችሁ ልጆች በካሽ ይሄን ነው የምትጫኑት፣ ካሽ የሚለውን ማለት ነው። እሱ ትጫናላችሁ። ከዚያም አድራሻ ደግሞ የት መሰላችሁ? እኔ አሁን የራሴን እዚህ ስለሞላ አሁን እንዴት ላሳያችሁ። በኋላ ከላይ ስማችሁን ትሰጣላችሁ። እዚህ ጋር አድሬስ ይሰጣችኋል ማለት ነው። ክፍት ቦታ ይሰጣችኋል እዚህ ላይ። እሺ ከዚህ ክፍት ቦታ ስማችሁን ከነ አባታችሁ ስም ትጽፋላችሁ። ከዚያም ስልክ ቁጥራችሁን፣ ከዚያም ያላችሁበትን ለምሳሌ መዲና ከሆናችሁ መዲና አልመነወራ ሳዑዲ አረቢያ ይላል አይደለ? ከዚያም ሎኬሽን ደግሞ የት ይሆናል ማለት ነው። መዲና ሆኖ ሰፈራችን ሱልጣና ቢር ኦስማን አዝሃሪ የሚለው ማለት ነው። እዚህ ጋር በትንሹ ተጽፎ አለ ማለት ነው። እሱ ጋር ሎኬሽን የተቀመጠ ማለት ነው። ዝም ብላችሁ መዲና ብቻ አትሉም። እሺ መዲና ሆኖ ሰፈራችሁ፣ አሁን ለምሳሌ ስራ ቦታችሁ ሰፈር ግዴታ መሙላት አለባችሁ። ስማችሁን፣ ስልክ ቁጥራችሁን፣ የምትገኙበትን የሚሰራውን ስልክ ቁጥር፣ ዋትሳፕ የሚሰራውን ስልክ ቁጥራችሁን መሆን አለበት። ምክንያቱም በዋትሳፕ ነው ይሄን ላኩ ቁጥር ላኩ ምናምን እንደገና ደግሞ ኮድ የሚልክላቸዋል። ያንን ኮድ በማስገባት ከላስ አለቀ ማለት ነው። ጠለባችሁ ማለት ነው። እንግዲህ ከአስራ አምስት ቀንም ወርም ሳምንትም ቆየ እንትን ይላቸዋል ማለት ነው። ጀየ